ተመልካቾቻችን አንድ እንግዳ ይጂላችሁ ቀርብ ያለው እንግዳችን በውሃ ሀብት አስተዳደር ሰፊ ልምድ እንዳላቸው ይነገርላቸዋል። ከዛም በተጨማሪ ደግሞ በታላቁ ህዳሴ ግድብ በጣም ሰፊ ልምድና ሰፊ አበርክቶ ያላቸው ናቸው። ከህዳሴ ግድቡን በተጨማሪ ደግሞ አባይ ወንዝን የእጃቸው መዳፍ ያህል ያቁታል ተብሎም ይነገርላቸዋል። እንግዳችን አቶ ፈቃ አህመድ ነጋሽ እዚህ ስቱዲዮ ድረስ እዚሁ ቢሮአችን ድረስ መጥተው እንግዳችን ሊሆኑ ተገኝተዋል። ተመልካቾቻችን አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ስለመጡ ደስ ብሎኛል። እንደው ከመጀመሪያው ጥያቄ ልነሳና እርሱ የሚታወቁት በተለይ ደግሞ በታላቁ ህዳሴ ግድብ ብሎም ደግሞ በአባይ ወንዝ ነው። ይሄ ሐሳብ ከየት መጣ? የተማሩትም ዘርፍ ከዚሁ ጋር ተያያዥነት እንደሌለውም ሰምቻለሁና ይሄ ተነሳሽነትስ ፍላጎትስ ከየት መጣ? እኛ ዩኒቨርሲቲ ስንገባ የሚመክረንም ሰው አልነበረንምና ዝም ብለን መርጠን ነው የገባነው እና አለማያ ዩኒቨርሲቲ ገባሁን። በዛ አመት ደግሞ ጋምቤላ ዘምተን ነበር የመልሶ ማቋቋም ከሰሜን ኢትዮጵያ ወደ ምዕራብ ኢትዮጵያ በድርቅ የተጎዱ ሰዎችን መልሶ የማቋቋም ስራ ነበር። እዛ ዘመቻ ሄድን። መጀመሪያ አመት ተማሪ ሆነን እዛ ጋምቤላ ስናይ በአብዛኛው ብዙዎቻችን ታመን ነበረ። የኛው የአለማያ ዩኒቨርሲቲ ተማሪዎችንም እዛ አግኝተናቸዋል እና በወቅቱ ጋምቤላ የማያስመድብ ዲፓርትመንት ምንድን ነው በሚል ጥያቄ ነው አክቹዋሊ ይህን ዲፓርትመንት የመረጥኩት እና ወደ አኒማል ሳይንስ የገባሁት በዛ ነው። ኋላ ግን ትምህርት እንደጨረስን የኢትዮጵያ ሸለቆዎች ልማት ጥናት ባለስልጣን የሚባል አዲስ መስሪያ ቤት የተቋቋመ ነበረ። እዛ ተመደብን እና መስሪያ ቤቱ ኢትዮጵያ ውስጥ በመጀመሪያ ደረጃ ውሃን በተፋሰስ ደረጃ የማስተዳደር ስራ፣ ውሃን ደግሞ ለብቻው ሳይሆን ከተለያዩ ዘርፎች ጋር አቀናጅቶ እንዴት አንድ ላይ ማልማት እንዳለበት፣ የወሰን ተሻጋሪ ውሃ አስተዳደርንም በተመለከተ ኢትዮጵያ ውስጥ በሰፊው የጀመረው የመስሪያ ቤት ስለነበረ እዚህ መስሪያ ቤት ውስጥ ሲገባ ነው እንግዲህ ያው ውሃ ውስጥ ገባው ተመድቤ ነው የመጣሁት። እዚህ ዘርፍ ላይ እንግዲህ አሁን በጣም ሰፊ ልምድ አላቸው ከሚባሉ ግለሰቦች፣ ምሁራን የሚመደቡት እርስዎ ነዎት። በተለይ ደግሞ ህዳሴ ግድብ ላይ በጣም ሰፊ አስተዋጽኦ አበርክተዋል እና ከዚህ አንጻር በኋላስ በተለይ ደግሞ አባይ ወንዝ ላይ ትኩረቱን እንዲያደርጉ ያደረጉት ነገር ምንድን ነው? 1983 ከ83 በኋላ የመንግስት ለውጥ ነበረ። የመንግስት ለውጥ እንደመጣ ያው ኢትዮጵያ በናይል ላይ ለመደራደር ዝግጅት ጀምራለች እና የተለያዩ የማስተር ፕላን ጥናቶች፣ የተፋሰስ ማስተር ፕላኖች ይጠኑ ነበረ። እንደ አጋጣሚ እኔም ባሮ አኮቦ ላይ ነው የተመደብኩት። ባሮ አኮቦ ማው የናይል አካል ነው አባይ ባይሆንም። እሱን ለአንድ ዓመት ያክል እንደሰራው ግን ለትምህርት ወደ ውጭ ሄድኩኝ። እንግዲህ እዛ ለትምህርት ውጭ ሄጄ ነው የሚማረውንም ትምህርት ተቀየርኩት። ሙሉ በሙሉ ወደ ውሃ ቀይሬ ነው የተመለስኩት። እንደመጣው የአባይ ማስተር ፕላን የአባይ ተፋሰስ ማስተር ፕላን ጥናቱ አልቆ ፕሮጀክት ኦፊሱ ተዘግተዋል፣ ግን ሙሉ በሙሉ ጥናቱ አላለቀም። አማካሪ ድርጅቱ ስራውን አልጨረሰም። ስለዚህ ያንን ተከታትሎ የሚያስፈጽም ሰው ሲፈለግ እኔ እንደ አጋጣሚ ከውጭ መጣሁ። ስለዚህ ቀጥታ እዛው ላይ ተመደብኩ። ከመጀመሪያው ድርድር አንስቶ የተለያዩ ብሔራዊ ባለሙያዎች ቡድንንም ሲመሩ ቆይተዋል እና ድርድሮቹ ላይ የመሳተፍ ሁኔታስ ምን ይመስል ነበረ? ከዚህ በኋላስ ፍላጎቱም እየዳበረ መጥቷል። በስፋት ደግሞ ህዳሴ ግድቡ ላይ ትኩረት ሰጥተው ሲሰሩን ቆይተዋል እና የመጀመሪያውን ድርድር እንዴት ያስታውሱታል? እንግዲህ መጀመሪያ ከህዳሴ ግድብ በፊት የነበረው ድርድር የዚህ የናይል ተፋሰስ የትብብር ማዕቀፍ ስምምነት እሱ ድርድር ሲካሄድ እኔ ያኔ ውሃ መስኖና ውሃ ሀብት ሚኒስቴር ይባል ነበር። ያኔ የተፋሰስ አስተዳደር ዳይሬክቶሬት የሚባል ዳይሬክቶሬት ነበር እና የዛ ዳይሬክቶሬት ዳይሬክተር ነበርኩኝ። የድርድሩ እንዲከታተል የነበረው የወሰንና ወሰን ተሻጋሪ ወንዞች ጉዳይ ዳይሬክቶሬት የሚባል ነበር እና የቴክኒክ ድጋፍ እንሰጥ ነበር እኛ ለዚህኛው ለሚደራደረው አካል። ድርድሩ ሊጠናቀቅ አካባቢ አብሬ መሄድ ጀመርኩኝ እና የሄድኩባቸውን ቦታዎች አስቸጋሪ የነበሩበት ነው። የመጨረሻ ድርድሩ ተጠናቆ ስምምነቱ ሊፈረም አካባቢ በጣም ከፍተኛ ጭቅጭቅ የነበረበት፣ እስከ መሰዳደብ እና መደባደብ ሁሉ የሚካሄድበት፣ አልፎ አልፎም ደግሞ ሌሊት በሙሉ ቁጭ ብሎ የሚደራደሩበት ሁኔታ ነበር እና አጀማመሬ ከጠንካራው አቅጣጫ ነው የጀመርኩት። በጣም ውስብስብ ደረጃ ላይ ባለበት ሁኔታ ነው የተቀላቀልኩት።
ያገን ትልቅ ግባት ሰጥቶኛል ምክንያቱም ከዛ በኋላ ለሚመጡት ስራዎች ራስን እንዳዘጋጅ በጣም ረድቶኛል ማለት ይቻላል። ከግድቡን በፊት አባይ ወንዝ ላይ ሰፊ ስራን ሲሰሩ ስለቆዩ እንደው ህዳሴ ግድብስ ይገደባል ብለው ያምኑ ነበር ወይ? ግድቡስ ሲጀመር ምን ተሰማዎት? ማስተር ፕላን የሚሰራበት ዳይሬክቶሬት ማስተር ፕላን ነው የሚያጠናው። ይህ ማስተር ፕላን ጥናት ማለት ኢትዮጵያ ውስጥ ያሉት ውሃዎች ወይም ተፋሰሶች ውስጥ ያለው የውሃ ሀብት ከሌሎች ተፈጥሮ ሀብቶች ጋር እና መሰረተ ልማቶች ጋር እንዲሁም የኢኮኖሚያዊውን ማህበራዊን ጉዳዮች ሁሉ አካቶ ለ30 እስከ 50 ዓመት የሚለማበትን እቅድ ነው የምናዘጋጀው። ስለዚህ አባይ ማስተር ፕላንም ሲጠና ምንም እንኳን የህዳሴው ግድብ የተገነባበት በ1950ዎቹ የአሜሪካ ዩኤስቢአር የሚባል ድርጅት ነው የለየው ያን ቦታ፣ የአባይ ማስተር ፕላን ስጠና ግን ይህንን ፕሮጀክት በቅኝት ደረጃ አጥንቷል እና ከነኚህ አራት ዋናው ወንዝ ላይ ካሉት አራት ግድቦች ውስጥ አንዱ ያን ቦርደር ግድብ ይባላል። ያው የህዳሴ ግድብ ከአራቱ ዋናው ግድብ ላይ ካሉት ወንዞች ውስጥ አንዱ ነው እና እነኚህ ግድቦች ቅድሚያ እንዲሰጣቸው ያው ማስተር ፕላኑ ያሳየው። እኛ የምናደርገው ምንድን ነው? ማስተር ፕላን ውስጥ ያሉ ፕሮጀክቶች ቀድሞ ወደ ልማት እንዲገቡ ግፊት እናደርጋለን፣ ለመንግስት እናቀርባለን እና በዛ መልኩ ነው ከዛ ወስደን ለመንግስት ሁሉም ፕሮጀክቶች ሲቀርቡ የህዳሴ ግድብ አብሮ የቀረበበት ሁኔታ ነው ያለው። ግን ቅድሚያ ተሰጠው በመንግስት መጥቷል። ቅድሚያ ተሰጠው ይጠበቅ የነበረው ካራዶቢ ነው። የተጠኑትም ቅድሚያ ተሰጥቷቸው ካራዶቢና ማቢል ነበሩ። እርሶስ ጠብቀው ነበር ወይ? ሲጀመርስ ምን ተሰማ? ሲጀመር ያው ማንም አልጠበቀውም። ሁለት ነገሮች ናቸው ያሉት። ግድቡ ለህዝብ የተገለጸበት ጊዜ አለ፣ ግን እኛ ቀድመን ነው ያወቅ ነው። ምክንያቱም በከፍተኛ ምስጢር ተይዞ ጥናቶቹ ይገመገሙ ነበር በተለያየ ደረጃ እና ውሳኔው እንደተወሰነ ጥናቶቹን የመገምገም በምስጢር እርስ በርሳ እነማን እንደሚሳተፉ ራሱ አይታወቅም ነበር። በከፍተኛ ምስጢር ነው የተያዘው። የመሰረት ድንጋይ እስከተጣለበት ጊዜ ድረስ የተወሰኑ መጨረሻ ላይ ነው ፓርላማ ላይ ሲጸድቅ የትኛው ግድብ እንደሆነ የታወቀው እንጂ ከዛ በፊት ስሙ ራሱ ፕሮጀክት ኤክስ ተብሎ ነው የሚታወቀው። ማንም አያውቀውም ነበረ፣ አንነጋገርም ነበር ከማንም ጋር። እንደው ከሚኒስትሩ ጋር አንድ ለአንድ ስንነጋገር ይሆናል እንጂ እርስ በርስ ራሱ መነጋገር አይቻልም ነበር እና ያው እንዳወቅ ነው በጣም ነው የተገረም ነው። እንደ ባለሙያም ብዙም ድጋፍ አልሰጠንም፣ ምክንያቱም የላይኛውን ነበር ስንጠብቅ ነበር። ኋላ ግን ስናየው ከውሃ ፖለቲካ አኳያ ስታይ ያ ይመረጣል። ስለዚህ ያው ሙሉ ድጋፍ ወደ መስጠቱ የገባንበት ሁኔታ ነው ያለው። ሴኩሪቲ ካውንስል በዓለም አቀፍ ደረጃ በውሃ ዙሪያ ለመወያየት ተሰብስቦ እንደማያውቅ ይነገራል። በኢትዮጵያ በአባይ ዙሪያ ለመወያየት ግን እንደተሰበሰቡ ደግሞ ይታወቃል እና እንዴት ነው በህዳሴ ግድቡ እንዲሁም ደግሞ በአባይ ወንዝ ምክንያት ኢትዮጵያ ዓለምን ፈትናለች ብለው ያምናሉ? እንደ አንድ ባለሙያ ጉዳዩን እኛው ብንጨርሰው እንችል ነበር። ቅድም እንዳነሳሁት ጉዳይ ነው። ግብጾች እነኚህ የውጭ ኃይሎች ኢትዮጵያን አስገድደው እንድትንበረከክ ያደርጋሉ። ስለዚህ በእኔ ፍቃድ፣ በእኔ ፍላጎት፣ በእኔ ብሔራዊ ፍላጎት ጉዳዩ እንዲቋጭ የእነሱን ተሳትፎ ማጎልበት አለብኝ የሚል እምነት አደረባቸው። ወደ ሴኩሪቲ ካውንስል የወሰዱትም እነሱ ናቸው። እነሱ ግን የማየት ስልጣንም የላቸውም። ማየቱም ደግሞ በጣም አደገኛ ነው። ምክንያቱም ዓለማችን ላይ ከ280 በላይ ድንበር ተሻጋሪ ወንዞች አሉ። ከ300 በላይ ድንበር ተሻጋሪ ከርሰ ምድር ውሃዎች አሉ እና እንደ ስንደምራቸው ወደ 600 ድንበር ተሻጋሪ ውሃዎች አሉ። እያንዳንዱ አንዳንድ ደርዘን ችግር አላቸው። ስለዚህ ቢያንስ በ6000 ወይ ከዛ በላይ ጉዳዮች ሊቀርቡላቸው ነው። ስለዚህ የጸጥታ ምክር ቤቱ ሌላ ስራ ሊያጣ ነው እና ይህን ስለሚያውቅ እሱም መግፋት ሞከረ። ያን ብቻ ሳይሆን ብዙዎቹ አገሮች ተመሳሳይ ችግር አላቸው። ቻይና ተመሳሳይ ችግር አላት። ራሽያ ተመሳሳይ ችግር አለው። አሜሪካም ችግር አለው። ብዙዎቹ ፈረንሳይም ችግር አለው ተመሳሳይ ሁኔታ። እዛ እንዲሄድ አይፈልጉም። ስለዚህ እነሱ ቶሎ ወደ አፍሪካ መለሱት እንጂ እዛ መድረስ አልነበረበትም። ናይል ኮኦፕሬቲቭ ፍሬምወርክ ሲፈረም ተቀባይነትስ ነበረው? ከነማን ወገንስ ተቀባይነቱን አገኘ? በእኛ በኩል የተደረገው ምንድን ነው? የእኛ እና የላይኛው ተፋሰስ አገራት ፍላጎት ተመሳሳይ ነው። ስለዚህ ያንን በመጠቀም የላይኛው ተፋሰስ አገራትን ከጎናችን ለማሰለፍ ችለናል። ልዩነት ያመጣንባቸው ብዙም የማይጠቅሙን ኢትዮጵያ በልዩነት ያስመዘገበችው
ብዙም የማይጠቅሙን ግን ለኛው ተፋሰስ አገራት የሚፈልጉትን ጉዳዮች በሙሉ በመተው እነሱም ሙሉ በሙሉ ከኛ ጋር አሰለፈን ወደ መጨረሻው አካባቢ ድርድሩ እንደተለመደው ሁሉም ቦታ እንደሚፈጠሩ ሁለት ቦታ ይቆረጣል የታችኛው ተፋሰስ እና የላይኛው ተፋሰስ የላይኛው ተፋሰስ ሁሉም አገራት ሆኑ የታችኛው ተፋሰስ ግብጽና ሱዳን ብቻ ሆኑ ስለዚህ ኢትዮጵያ የላይኛውን ተፋሰስ አገራት ወክላ ተደራደረ ነበር እና በአብዛኛው ድርድሩ ሲጠናቀቅ ኢትዮጵያ የምታቀርባቸው ሐሳቦች ስምምነት ውስጥ ገቡ ያው መጨረሻ ላይ ግብጽና ሱዳን ተለው ሄዱ ሌሎቹ አገራት በሙሉ ድጋፍ ሰጥተዋል ግዳውን 6 አገራት ፈርሞ 5ቱ አስደቆታል አንድ አገር ብቻ ነው የሚጣበቀው ስምምነቱን ለማስደቅ ግድቡ ለግብጽ ስጋት ሲሆን ለሱዳን ደግሞ ነጻ እንዳወጣትም ይነገራል እንዴት ይመለከቱት ግድቡን ግብጽ እንደ ስጋት የምታየው ሱዳንን ይጠቅማል በሚል ነው እንጂ የኃይል ማመንጫ ነው ይህ የኃይል ማመንጫ ውሃ አጠራቅሞ ይለቃል ዳውም ተጨማሪ ውሃ ይለቀላቸዋል ደለል ያስቀርላቸዋል አንዳንድ ጊዜ በ50 ዓመት የሚፈጠር አደገኛ ጎርፍ አለ ያ ጎርፍ በነገራችን ላይ ግብጾች ለምሳሌ ቅርብ ጊዜ የተከሰተው በቅርብ የተከሰተው 2003 2004 ላይ ነው በወቅቱ ነክቶ ውሃውን ወደ በረሃ ለቀቁት እንጂ የአስዋን ግድብ ሁሉ ማፍረስ ይችል ነበር የአስዋን ግድብ ፈረሰ ማለት ደግሞ ግብጽ ጠፋ ማለት ነው እና እንደዚህ አይነት አደጋ ሁሉ እንዳይደርስባቸው ይህ ግድብ ይታደጋቸዋል ስለዚህ እነሱ ራሳቸው ለራሳቸው ፍላጎት ስጋት አደረጉት እንጂ ለነሱ ስጋት አይደለም በሱዳን ግን ያው ትልቅ ሀብት ሊሆናቸው ይችላል በተሳተፉባቸው የድርድር አጋጣሚዎች የትኛውን እንደፈታኝ ሁኔታ ይገልጹታል በጣም ተስፋ አስቆራጭ ነበረው እንግዲህ እኛ በራችንን ከፈትን ለግብጽና ለሱዳን አብረን ሰነድ ሰጠናቸው በሙሉ ያለንን ሰነድ እንዲወስዱና እንዲያውጡ አደረግን ዓለም አቀፍ ባለሙያ እንዲመጣ ያን ብቻ ሳይሆን ግድቡ ቦታ በተደጋጋሚ እየወሰድን ግድቡን እንዲያውጡ እንዲያጠኑት ዳማንድ ጊዜ ግድቡም ደህንነት በተመለከተ ለ10 ቀን ባለሙያዎች እነሱም የኛም ዓለም አቀፍ ባለሙያዎችም እዛው ቁጭ ብለው እንዲመረምሩ አደረግን ይሄን ሁሉ ያደረግነው እምነት ይኖራቸዋል ብለን ነበር ሪፖርቱ አለቀ ሪፖርቱ አልቀም የሚል እምነት ነበረን መጨረሻ ላይ አይፈርሙም የሚል ፍራቻ ነበረን ያንን ለማስፈረም ራሱ በጣም ረጅም መንገድ ነው የተጓዝነው ከዛ ተፈረመ ሪፖርቱን ያለቀለት እኛ ሌሊት ሆኖ ነው ከሌሊቱ 7 ሰዓት ነው ወስደን ያስረከብነው ሜይ 31 ነበር ሪፖርቱ ያለቀው ያው እኛ ሜይ 31 ሌሊት አስረከብን ሱዳን ጁን 1 ነው ያስረከበው እነሱ ጁን 2 አስረከቡ ጁን 3 2013 ፕሬዚደንት ሙርሲ የተቃዋሚ ፓርቲ መሪዎቻቸውንና የራሳቸውን ካቢኔ አባላት ሰብስበው በቴሌቪዥን በቀጥታ ለዓለም በተላለፈ ፕሮግራም ላይ ኢትዮጵያ ላይ ሲዶልቱ ግድቡን ለማጥፋት ሲዶልቱ ኢትዮጵያን ለመበታተን ኢትዮጵያን ለማጨቃጨቅ ለማበጣበጥ ሲዶልቱ ያው ተላለፈ ይሄ በጣም የሚያስደነግጥም ተስፋም የሚያስቆርጥ ነበር ህዳሴ ግድብ ኢትዮጵያዊነታችንን ያንጸባረቅንበት እንደሆነ ይነገራልና ህዳሴ ግድብን እንዴት ይገልጹታል? እንግዲህ ህዳሴ ግድብ ትልቅ ቅርስ ነው። ሀብት ነው፣ አገራዊ ሀብት ነው። የብዙ ህዝብ ሞራሉ፣ እውቀቱ፣ ገንዘቡ፣ ህይወቱ፣ ደሙ አብሮ ያለበት አሻራ የተጣለበት ነው። የግድብ በተሳካ ሁኔታ እየተጠናቀቀ ነው ያለው። ያ መጠናቀቁ አንድ የኢትዮጵያን ህዝብ ከተጠቀምንበት ይሄ ግድብ በአግባቡ ከተጠቀምንበት አንድ የማድረግ አቅም አለው፣ አንድነትን የማምጣት አቅም አለው። ስለዚህ የኢትዮጵያ ህዝብ አንድነት አሻራ ወይም ምልክት ነው ማለት እንችላለን። ያው ታላቁ ህዳሴ ግድብ ላይ ያኖሩት አሻራ ይታወቃል። አሁን ላለበት ደረጃ ደርሰው ሲያዩት ምን ተሰማው? ከሌላው ኢትዮጵያዊ የተለየ አመለካከት የለኝም። እንደ አጋጣሚ ሆኖ እድለኛ ነኝ። ግድቡ ሲጀመር ግድቡን የሚያስተዳድረው ወይንም ይመራ የነበረው መስሪያ ቤት ውስጥ በኃላፊነት ሰራ ነበር። እንደውም እንደተጀመረ ወደ ወሰን ተሻጋሪዎች ዳይሬክተር ተሻገርኩና መንግስትን እዛ በዳይሬክተርነት ተመደብኩ። መንግስትን ወክዬ ስደራደር ነበር። ያ እድል የሰጠኝ አጋጣሚ ካልሆነ በስተቀር ማንኛውም ኢትዮጵያዊ የሚሰማውን ደስታ ይሰማኛል። ተስፋዎች ይታያሉ። ብዙ ጨለማዎች አሉ።
ግድቡ ከተጠናቀቀ ግን ከጨለማው በስተጀርባ ብርሃን ይፈነጥቃል የምልነት ነው። እሺ አብረውኝ ቆይታ ስላደረጉ በጣም ነው ማመሰግኑት አቶ ፈቃ አህመድ። ተመልካቾቻችን ከውሃ ሀብት አስተዳደር ጋር ተያይዞ ሰፊ ልምድና እውቀት ካላቸው ከዚህም በተጨማሪ ደግሞ በታላቁ ህዳሴ ግድብ ሰፊ አበርክቶ ካላቸው ከአቶ ፈቃ አህመድ ጋር ያደረኩት ቆይታ ይሄንን ይመስል ነበረ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ እመኛለሁ።